Great. Welcome, everybody. It's day three. Stand up. And we want to hear your progress, and if there is any blocker, and we want to hear your stand ups. How are you feeling today? And it's interim submission day, so we want to know how ready are you for the interim submission. So please participate. Who's going to be the icebreaker today? ማውራት ማትችሉ ስራ ኢንቫይሮንመንት ላይ ያላችሁ ዩ ካን ራይት ሰን ቻት በት ዴር አር ኦንሊ ፊው ፒፕል ሂር ስታንድ አፕ ላይ ሌትስ ሼር አወር ፕሮግረስ። ማን መጀመሪያ ማን ይጀምራል? እሺ ቴንክዩ። የመጀመሪያ ሳምንቴ ነው። ቴስት መጻፍ እየሞከርኩኝ ነው እና ለፋንክሽኖቹ ሁሉም ስክሪፕት ባለፈው ስትናገር ስክሪፕት ለመጽፉት እንዳለ ዩኒት ቴስት መጻፉ አሪፍ ነው ብላል እና በጣም ጥቅሙም ትንሽ ግራ እየገባኝ ያለው ነገር ቢኖር ለፕሎቶቻችን ስክሪፕት መጻፍ አለብን ማለት ፕሎትስ የሚለውን የምንሰራበትን እና እሱ መጻፉ ጥቅሙ ምንድን ነው የሚለውን ለመጠየቅ ነው። ቴንክዩ። About the plotting functions, script means for example, the CI ጥቅሙ ላልከው አሁን ለምሳሌ ፕሮዳክሽንም ላይ ከወጣ በኋላ ዲፕሎይድ ከሆነ በኋላ ኦር ከመደረግም በፊት እዛ ላይ ኦልሬዲ የሚሰራ ፋንክሽናል የሆነ ጊትሀብ ላይ ያለ ፕሮጀክት ላይ ዩር ጎይንግ ቱ አድ ሰምቲንግ ራይት። እሱ ቴስትድ ሆኖ እንዲገባ ነው ኮንሲስተንሲ እንዲኖረው ኢረር ካለ ኦር ኤኒ ማልፋንክሽን የሚያደርገው ነገር ካለ ቀድመህ አውቀህ ፕሮዳክሽን ኢንቫይሮንመንት ኦር ዲፕሎይድ ከመሆኑ በፊት አንድን ለማድረግ ነው። አባውት ፕሎቲንግ ፋንክሽንስ አሁን እንደ ፋንክሽናሊቲ ነው። አሁን ዮር አፕሊኬሽን ዲፕሎይ የሆነው ነገር ፕሎት የሚያደርግ ምናምን ከሆነ ሃቭ ቱ ቢ ቴስትድ ራይት። ለምን እዛም ዩር ጎይንግ ቱ ዩዝ ዛት ፋንክሽን፣ ግን አንተ ኢንተርናሊ ፎር ኤክስፕሎሬሽን ምናምን ከሪል አፕሊኬሽኑን ወይም ደግሞ ሞዴሉን ኤኒ ፕሮጀክት ከመስራት በፊት ኤክስፕሎር ለማድረግ የተጠቀምኳቸው ከሆነ ዘይ ዶንት ሃቭ ኤኒ ፋንክሽናሊቲ ኦን ደ ዲፕሎይድ ፕሮጀክቱ ላይ ማለት ነው። ግልጽ ነው ማውራው ወይስ እነሱ ኦኬ? በት ፕሮዳክሽን ላይ የሆነ እንትን ያለው ኤፌክት የሚኖረው ኤኒ ፋንክሽን የምትጽፉት ነገሮች ዩር ጎይንግ ቱ ዩዝ ዘም ኦን ደ ፋይናሊ ፕሮጀክቱ ወይ ዲፕሎይ ይሆናል። ሞዴልም ከሆነ ሆስት አድርጋችሁት ዩር ጎይንግ ቱ ዩዝ ስታት ራይት። ሶ ቢፎር ምንም አይነት እንትን ሳይኖራችሁ ቀድሞ እንትኑን ለማወቅ ኢፍ ዘር ኢዝ ኤኒ ኢንኮንሲስተንሲ ኦር ኤኒ ኤረር ኦር ኤኒ ማልፈንክሽን የማትፈልጉትን አይነት ውጤት የሚሰጥ ነገር ካለ ምናምን ቀድማችሁ ታጥበታላችሁ ማለት ነው። ቢፎር ጎይንግ ቱ what I can say about testing, but I really, really appreciate you start testing. Because the week bohala and further, we have seen, I think, a couple of international, CICD, raso ulat teni CICD na containerization. So try to implement some testing on your course too, Yosef. Thank you. And I really appreciate what you're doing on testing. And what about the other? አድርስ ቀጣይ ማለት ስታንድ አፕ ላይ ሌት ሼር ቤቲንግ አሁን ተለ ቴስቲንግ አናወራም ነበረ ዮሴፍ ሼር ባያደረግ ኑሮ እና ግን እንደዛም ዩ ዶንት ሃቭ ቱ ሃቭ ኤኒቲንግ እንደዚህ አይነት ቴክኒካል ነገር ጀስት የቱ ጋር እንዳላችሁ ኤንድ ዩር ፕላን ቱዴይ ለሰብሚሽን ያላችሁን ሬዲነስ ጀስት እንትን ካላችሁ ይበቃል። ኢፍ ዩ ሃቭ ኤኒ ብሎከር ግን ኢትስ ዌልከም will address it. So it's going to be next. Again, Maurat and Maya's chilling environment. I'll let you can just, sorry. Dekalu, you can continue. Maurat and Maya, please write on the chance. What your progress at you, Munam and Maurat. Progress at least, or anything, or anything, let's see it.
በቃሉ ሶሪ ካንቲኒ እሺ እኔ አሁን ያለሁት ያው ታስክ ዋን ላይ ነኝ። አብዛኛውን እየጨራረስኩ ነው። ትንሽ ያው ጊዜም እየወሰደብኝ ያለው እንደ ዮሴፍ እኔም ለመጀመሪያ ጊዜ ቴስቲንግ እየሰራው ነው። እሱንም ጎን ለጎን ፕሮጀንትኑን እየሰራው እና እሱ ላይ አብዛኛው ጊዜም በቴስቲንጉ ላይ ነው። የመጀመሪያም ስለሆነ ቴስት ለማድረግ እየሞከርኩ ነው። በኋላም ለሚገባውም ገና ፓወርፖይንትም ስለሚጻፍ ያው ቶሎ ለመጨረስ እየሞከርኩ ነው። እሱ ፓወርፖይንትም ገና አልሰራሁም። ስለዚህ ስታተስ ይሄ ነው የዛሬው። ቴንክዩ በጣም እንደቃሉ ጉድ ስታርት ኢንት ቴስቲንግ መጀመራችሁ በጣም አሪፍ። አሁን ከጀመራችሁ ታ ኢንድ ኦፍ ፕሮጀክት ፕሮግራም የሚኖራችሁን አሁን ሞጁላር አድርጋችሁ መስራት የጀመረ ሰው ሞጁላር ሳያረግ ከዛ በኋላ አይሰራ። ቴስቲንግ የጀመረ ሴም ቲንግ እና በጣም አሪፍ ፕራክቲስ ነው። ሪሊ አፕሪሺየት ዳት ቴንክዩ እንደቃሉ። ሁዝ ጎይንግ ቱ ቢ ኔክስት? ናኢማ ካን ዩ Abraham, continue. Naima, if you can speak, I'll appreciate you. Sometimes still a monarch, culture chicken. Please write on the chat bot. Abraham, continue. Okay. Yeah, when you want tasting, you can ask them. Welcome. Lilo chun modularize yadrakum. Code to code in the message. Yeah, but it's like class in the Jupiter marketplace. I'm not talking. Analyzing Kasaran, band and the kernel and the Saran Salon and the number. ሞጁላራይዝ ይችላል ማለት ነው። እና እሱና አሁን ኮድ እንዲመስል እያደረኩኝ አሁን እስከ ማን ነው ቴስቲንግ ምናምን ደግሞ ጀምርና ዘ ኔክስት ያሉት እንትኖች ፈታቸዋለሁ። እና ታስኳን ላይ ነኝ። ስክሪፕት ሞጁላራይዜሽን መጀመሪያ ዊኮች ላይ ብዙ ሰው ሞጁላር አትሊስት ስክሪፕቱ ሞጁላር አድርጎ ዩዝ ለማድረግ ምናምን የተሰኑ ልጆች አሉ። አይሞክ እንትን አይሉም ነበር። አሁን ግን we're seeing the parish improvement abraham atamari from modular gin code ko din mesel min malate ya malat script kunum mununum and lena band kun neber mtsfo tagale ya misale kala yitsfo na function katach zim yetarche zo band no fok no mtsarsay neber endeza no trend achininga kmasayle software betele software development le yallo enten gin trend ihenyon ቴስቱ ምንም ይችላል። እሱ ትልቅ አድቫንቴጅ ነው ለዚህና አይ ቲንክ ለምሰራው ፕሮጀክት በጣም ቀጥሎኛል። እሱን እየተጠቀምኩበት ነው። ስለ ነው አሁን በጣም እየተፈልኩ ያለው እሱ ምንም ይችላል። እሱ ላይ ዊክነስ ላይ ነው እየሰራ ያለው። ቴንክ ዩ። ኦኬ ቴንክ ዩ አብርሃም። ኤክሰለንት ወር ዶት አዘርስ ቴንክ ዩ ፎር ሼሪንግ ዩር ስታንድ አፕ ኤንድ ዩር አስ ዩ አር ዱዊንግ አብርሃም What about others? I'm sure you have something to, you plan something to do today. Stand up, if you join, for example, any company, there is going to be a stand up. It might vary, like, you know, but then, it's not going to be new for you. ለራሳችሁም ጠቅማችኋል እና እኛም ፕሮግረሳችሁን እናውቃለን። ሶሪ በረከት ቆዮ። አይ ኢትስ ኦኬ ችግር የለውም። እንደግነ ኤልያስ እኔ ዛሬ እና አትላንቲስ ሰራ የነበረው ታስኳል ላይ ነው። ሞር ታስኳል ላይ ሰራ የነበረው እነዚህ ኤቢ ሃይፖቴሲስ ላስት ፕሮጀክት ላይ ስንሰራ የነበሩትን እዚህ ላይ ብዙዎቹ ስለሚያስፈልጋቸው ኤቢ ሃይፖቴሲስ ላይ እሱ ላይ በደንብ እየሰራው ነው። መጨረሻ ላይ እንትን ሳደ ኮንክሉድ ሳደ እሱን ሪፈረንስ አድርጌ እንትን ለማለት ሞር እሱ ላይ የተለየ ነገር እሱ ላይ ነው ሰራ የነበር። ኦልሞስት አሁን እየጨረስኩ ነው እሱ ላይ ያለሁት። ኦኬ ቴንክ ዩ። ያ ዛሬ ብሎች አሉን ፎር ኤግዛምፕል ናላ ፕሮሰሲስ ፎርሙሌት አድርጎ ቴስት ማድረግ ምናምን ይቻላል። ላስት ዊክ ስለሰራችሁት አሁን ላይ ኤምፋሲስ በጣም ያልሰጠን ነው ለዛ ነው። ግን ኦፍኮርስ ስለዚህ ዊክም ኢፍ ዩ ሃቭ ታይም ኤንድ ኢፍ ዩ ካን ማኔጅ ቱ ዱ ኢት ዊል ቢ ግሬት። ምክንያቱም ፎር ኤግዛምፕል አንዱ እንትን
ፕሮሞ ኢፌክት አለው ኦር ኢፌክት የለውም ብላችሁ ተነስታችሁ ከን ቴስት ዳታ ሃይፖቴሲስ እና ፎር ታይም ሲሪስ ዳታ ሲሆን ምናምን እሱን ኤክስፕሎር አድርግ። ሶ ቴንክ ዩ በረከት። ኦኬ ኤልያስ፣ እዚህ ጋር እንዴ በመሀል ያስታወስኩት ነገር ታስኳል ላይ አንዱ እንትን የነበረው ትሬንድስ ኦፍ ከስተመር ቢሄቪየር ኦፕኒንግ እና ክሎዚንግ ታይም ላይ ይጠይቃል እና የዴታ ታይሙ የተሰጠው ዴታ ታይም የሚያስቀምጠው የታይም እንትን የለውም ያለው የአመት እና ወር እና ቀን ብቻ ነው ያለው። ስለዚህ ኦፕኒንግ እና ክሎዚንግ ሲባል ሴንስ አልሰጠኝም ነበር እሱ ትንሽ። እስከዛ እንትን እየከፈትኩት ነው እኔም ቻሌንጅ ዶክመንቱ። እስከዛ ምንድን ነው አልገባኝም። ታስኳል ላይ ትሬንድስ ኦፍ ከስተመር ቢሄቪየር ዱሪንግ ደ ስቶር ኦፕኒንግ ኤንድ ክሎዚንግ ታይምስ የሚል አንድ እንትን አለ። ትሬንድ ኦፍ ከስተመር ቢሄቪየር ዱሪንግ ስቶር ኦፕኒንግ ኤንድ ክሎዚንግ ታይም። ኦኬ ክሎዚንግ እና ኦፕኒንግ ታይም የለም የለም ታይም የለም በታይም የለም። ምናልባት ግን ከዛ በታች ያለው ዊክ ዴይስ ላይ የሚዘጉ አሉ የሚከፍቱ አሉ። ስቶሩ ሁሌ ክፍት አይደለም። ቤዝድ ኦን ዳት ከሆነ ምናልባት ያ አይ ቲንክ እንደዛ ነው የሚሆነው። ኦፕን እና ክሎዝ አሁን እኔም ኤክስፕሎር ለማድረግ የተወሰነ የሞከርኩ ነበር። አንዳንድ አሁን ለምሳሌ ብዙ ሴልስ ሶሪ ዜሮ የሆንባቸው ቀኖች አሉ። ኢፍ ዩ ኤክስፕሎር ግን you might get that specific store closed to ሊሆን ይችላል ያንቀም። እንደዚህ አይነት አናሊሲስ somehow ያየው ነበር። ዜሮ ይላል ሴልሱ ግን ምንም ያልሸጠ ሳይሆን ቀርቶ ሳይሆን for example the store was closed on that day እንደዚህ አይነት እንትኖች አይቻለሁ። እና እነሱን explore ማድረግ ይመስለኛል። It's great insights እና አንተም በለው እኔም already ወይ እሺ አይ ቶሎ እንደ ስፔሲፊክ ሳይድ ነው ግን ታይም የሚለው እንትን ኮንሲደር አለ ማለት ይችላል። ላይክ ኦፕኒንግ ዴይስ ማለት ይችላል። ላይክ ኦፕኒንግ ዴይስ እና ክሎዚንግ ዴይስ ላይ ያለውን ዲፈረንስ ከሱ በታች ደግሞ ያው ዊኬንድ ላይ ያለውን ዲፈረንስ ለብቻ አናላይዝ ማለት ይችላል። ሶ ታይምን እንደ ዴይ ኮንሲደር ማለት ይችላል። ሰማ ነበር አድምጪ? አይ ሰማ። ቴንክ ዩ ሮክ። ቴንክ ዩ ሮዲ። በረከት ናይማል ቴንክ ዩ ዊኬንድ ካናፍ ለማርኬት ኮንቲኒ ናይማል ማይ ሚን እዚህ ጋር ግን ይቅርታ፣ እኔ የተረዳሁት ኦፕን እና ክሎዝ የሚለው አንድ ማለት ኦፕን ነው ማለት ነው። በዛን ቀና ክሎዝ ዜሮ ከሆነ ደግሞ ክሎዝ ነበር ማለት መሰለኝ። እንደዛ ነው ኢንተርፕሪት ያደረኩት እኔ ነው። ኤግዛክትሊ Naima, if you can continue, if you are talking or not, yes, I'm going to shut up. Is this for my end? Yes, I'm not. Yes, I'm not. Naima, you're right. Okay, I think you're right. አሁን ይሰማል። ሰላም ነው። እኔ ያለሁበት ስታትስ ታስኳን የጨረስኩ ነው። አሁን ሎጊንግ ላይ ደርሻለሁ። እሱ ላይ የሰራው ነው። በጣም አሪፍ ነው። አሁን ታስኳን ላይ ያለው ከዚህ በፊት ቪዲዮ ምናምን ስለሆነ ደስ ይላል። ደጋግመን ስለሰራ ነው አሪፍ ነው። እና የአሁኑ ሪፖርት ዲፒቲ ነው። Yeah. 10 to 20 slides again to PPT. But so make sure to submit in PDF form, okay? Naima, since you're on this Glarigana, I think, if I'm not mistaken, how is the program going for you? Oh, the whole program. Oh.
ተጠቀለፉ። አሪፍ ነው። ትንሽ እስኬቹ ላይ ይሁን አዘጋጅ ነገራቶች ባይ ነው ትንሽ ራቅ ነበረ። አይ ቲንክ አይ ጌት ዩ ፖይንት። ከእኛ ሳይድ ይሄ ያለ እንትን ነው፣ በደምብ እናስተካክላለን። አንዳንድ ስፔሻሊ አይ ቲንክ ላስት ዊክ ብዙ እንትኖች ስለነበሩ ነው ኢሹዎች። ኖሽኑ ላይ ባለው እንትን ኬፕ ለማድረግ እንሞክራለን። ኢፍ ዴር ኢዝ ኤኒ ስኬጁል ሴንድ ደግሞ ቀድመን አናውንስ እናደርጋለን። ቴንክ ዩ ነው። ኦኬ ኤኒ አዘር ዊ አፕሪሺየት አዲስ ሰዎች ተዋሩ። ብሩኬ ይፈልጉም ትዲ። እሺ አመሰግናለሁ። ያስ የኔ እንዲሁ እንደ ኩዊክ እንትን ነገር ነው። ላይክ ያው ትላንትና ማታ አካባቢ ነው የጀመርኩት ታስክ። ያው ታስክ ዋን ላይ ነኝ ኤንድ ዘን ስቲል ሀፍ ወይ ላይ ነው ያለሁት። በተን ዶክመንቴሽኑ ዲስ ዊክ የተሰጠን ዶክመንቴሽን ሪሌቲቭሊ ከሌላ ጊዜ በጣም የተሻለ ሆኖ አግኝቼዋለሁ። ተ ወይ እንትኑ ፔፐሮ ማነው ዶክመንት የተሰጠበት ወይ ኤን ኦልሶ ሪፈረንስስ አት ኤንድ እንደገና የዚህ ሳምንት ሼዱልም እዛው ዶክመንት ውስጥ እንትን አለ ተቀምጧል። እና ኢኩድ ቢ ሃርድ ወርክ ኦን ዮር ሳይድ፣ ግን በእኛ በተማሪ ሳይድ አይ ቲንክ ቤኔፊሻል ነው ሁሉም ነገር በአንድ ላይ ሲቀመጥ። ሰው ከዛ አንጻር አሪፍ ነው ዶክመንቱ ለማለት ፈልጌ ነው። በር ኦቨርኦል እንትኑ ማን ነው የኢንተርም ሰብሚሽን ዊክ ይሄ የአርብ ኢደዝን ማተር አይ ቲንክ ባሪት ናው ሀሳቢን ቀይሬ ነበር በሰምታይም በኋላ ላይ ለካ ሰው ኢኒን ኬዝ ዲስ ኦል አይ ዋን ሴ። አመሰግናለሁ። ኦኬ ታንክ ዩ ብሩክ። አባውት ዶክመንት ዲስ ዊክ ዶክመንት ከዚህ በፊት ስኬጁል ኦኬ ማይካ ዶክመንት ውስጥ ማይካታት ከነበረ ሜክ ሹር ከዚህ የሞከርነው አንድ ስለሆነ አፕሮች ዊል ሜክ ሹር እንደዚህ እንዲሆን ከዚህም በኋላ በሚመጡት ዊኮች ቴንክ ዩ ፎር ሼሪንግ ዮር ስታንዳርድ ኤንድ ዮር ፊድባክ። ቴዎድሮስ ዩ ካን ኮንቲኒው። ቴዎድሮስ ዱ ዩ ዋንት ቱ ሼር አስ ዮር ስታንዳርድ ቴዎድሮስ ኦር ኤኒ አዘር ኦፍ ዩ ጋይስ? አይ ሲ ሰርቲ ፒፕል ሂር ኦኬ ታስክ ዋን አመመል ስፕሬት ፋይናል ሰብሚሽን የሰራችሁትን ፕሮጀክት ለተለያየ ኮሚኒቲ ኢፍ ዘይ ዋንት ዩ ሪዩዝ ዮር አፕሮች ሼር ማድረግ ፕራክቲስ እንድታደርጉ አፕሪሺየት ኢፍ ዩ ራይት ሚዲየም ፖስት አት ዘ ኤንድ ኦፍ ዲስ ፕሮጀክቱ that's for the interim case. I think there's a case you're going to your employer want a quick meeting after you have done a first quick pass of the data and the data of mnaman so ska interim yederasachubet ka employer uga inditaworu aynet tablo nonna what I see on the grade verifications ጥሩ ጥሩ አናሊሲስ ሰርታችሁ ሪዛልት ማስቀምጣችሁ ሪዛልቱን በጣም ትተነትኑታላችሁ። በጣም አሪፍ ነው ግን ከቢዝነስ ኦብጀክቲቭ ጋር ለኢምፕሎየሩ ከሆነ ለምሳሌ የምታስረዱት እሱን ነገሮች አተርሷቸው። ሪል ያ አናሊሲስ ያመጣው ቢዝነስ ፋይንዲንግ ኦር ኢንሳይት ኢንክሉድ ለማድረግ ሞክሩ። ምክንያቱም ዳትስ ኦል ዳት ማተር አፍተር ኦል ስታቀርቡ የዚህ እንትን ቁጥር ይሄ ነው የዚህ ቁጥር እንዲህ ነው ማለቱ ሳይሆን what is the business meaning ከዛ ከተነሳችሁበት ኦብጀክቲቭ አንጻር what is ያ ሪዛልት ምን ማለት ነው ብላችሁ ለማካተት ሞክሩ። ምክንያቱም ያ ሁሉ አናሊሲስ
at the end sense የምሰጠው if you are going for example last week የቴሌኮም እንትኑ ላይ ኢንቨስተር ነው አይደል ለኢንቨስተር የኮሬሌሽን ሪዛልት እንደዚህ ነው አንዛም ኮሬሌት አድርጎ ኢፌክቱ እና እንደዛ አይነት ኢንተርፕሬቴሽን አማምሩበት ሶፋር ያለው ማለት ነው ኢንተርፕሬቴሽን ላይ ፋሲስ ለመስጠት ነው ኦኬ ቴንክ ዩ አሁን አንዳንዴ ለብሎግ ፖስቱ ገና ነው ምናምን ብላችሁ የምታስቡ ከሆነ ለዛ ሲቴብል በሆነ ፎር ፒዲኤፍን ማስገባት ትችላላችሁ። ሚዲየም ፖስት ብላችሁ እንትን ባሉ ተራሳ በፒዲኤፍም ለብሎግ እንዲሆን አድርጋችሁ ስላላችሁ ቴንክ ዩ ሬዲ ኦኬ ዋር or I don't want to call names like ብዙ ናችሁ especially at these ልጆች appreciate you if you can talk እስከዛሬ I mean at this still እንደ ነይማ if እስከዛሬ አላወራችሁ I appreciate it if you can talk get down you're not in Gondar right Gitaon, if you can speak. Okay, Isamal? Yeah. I read you want to go to Gondar. Okay. Hamza Ginalo, any progress task on yes or no? I'm going to ask you. Yeah, Luton Insight, which I've done in search at Chalo, that I'm a Jamaica, the training and other testing, Kastoga, Narjadriki. ዘን ክሊን አድርጋለሁ ለክሊን ደግሞ ዳታ ፕሪፕሮሲንግ ፓይፕላይን አዘጋጅቻለሁ ያዘጋጀውኝ ይሄኛውን አሁን ነው ኖርማሊ እንት ከሰረው በኋላ ዳታ ፕሪፕሮሲንግ ፓይፕላይን የሚል አንድ ራሱን ክሬት አድርጌ በሱ ብቻ ያለውን ፕሪፕሮሲንግ ያለው ሙሉ እንዲጨርስልኝ ማለት ለምሳሌ ስትራቴጂዎችን ለምሳሌ ለምሲንግ ቫልዩ ለነመሪካል ለካታጎሪካልም ለአውትላየሮችን በአንድ እንደ ፓራሜትር አስገብቼ ፓይፕላይን ላይ አውቶማቲካሊ እንዲጨርስልኝ አድርጋለሁ ዘን ኢንሳይቶችን ያወጣው ነው distribution testing and training in yallu before challenge yarage imde nebere before na during after hold emilon state hold emilon data la yot nebere na berasi drive yarako nebere ethiopia holdawchin ethiopia christmas na easter emilon sawata za gallu data betam tiyarage nebere mecherasha yon yayot inda la tiyulu gallut state hold emilon algebanyim nebere leza nebere awun besunyo change yarage sarchiwallo almost yallu insightochin signalunum ሰርቻለሁ ኦልሞስት ስለዚህ አሁን ወደ ዶክመንቱ እየመጣሁ ዶክመንቱን ጀምሬያለሁ ስለዚህ ማታ ጨርሼ አስገባለሁ ላለው የኔ ያለ ፕሮሰስ እዚህ ጋር ግን ትሬንዱ ጋር ቀድም የከስተመር ቢሄቪየር ዱሪንግ ስቶር ኦፕኒንግ ኤንድ ክሎዚንግ ታይም ይለው ጋር ሰርቼ ነበር ዘን ምንድነው ክሎዝ ሲሆን የሆነ ስትሪት ላይ ነው ምንም በቃ ምንም ከስተመር አይመጣም ምክንያቱም አንድ ሱፐርማርኬት ምን ይችላል የሆነ ሴልስ የሚሸጥበት ቦታ ላይ ክሎዝ ከተደረገ ምን ከስተመር እንዳይመጣ ምን ይታወቃል ስለዚህ እኔ አሁን ያዩት ነገር ምንድነው ኦፕን ሲሆን ነው ላይን ቻርታችን የሚያሳየን ትሬንድ እንዴት እንደሚጨምር እና እንደሚቀንስ ዊዝን ኤዳይ ኦፍ ዊክ ማነው ከአንድ እስከ 7 ወይም ከሰኞ እስከ እሁድ ያሉት ማለት ነው ዘን ክሎዝ ከሆነ ግን ወይም 0 ሲሆን ኦፕን የሚላል አትሪቡት ፊልዳችን ጋር 0 ሲሆን አውቶማቲካሊ በ0 ነው ስትሬት የሚሆን ላይናችን ማለት ነው ምክንያቱም ክሎዝ ስለሆነ ምንም አይነት ከስተመር አልመጣም ማለት ነው አልመጣም ማለት ዳታችን ላይ ስቶር አይደረግም ብዬ ነው ያሰብኩት እኔ እዚህ ጋር ኮሜንት መስጠት ካላችሁ ከሱ ቀበላለሁ ሶ ይሄን ያለኝ ነገር ኦኬ ቴንክ ዩ ቴንክ ዩ ጌታ ሼት ዩ ሼር ስታንዳፕ ኤንድ አባውት ዩር ሜቢ ፍሮም ማይ ኢንድ መጨረሻ ላይ የሰማሁት ነበረ about your the data asking about but ready if you let me can answer or we can just repeat okay the data in open me on over the day line customer sales and me know so just if we can see the difference where the more you can see the variation and open so close in and zero so the long variable zero no so just we need to see the variation data
አናሊሲሱም ላይ ኮለሙም ላይ እንደዛ ነው። ኤክስፔክቴሽናችን እንደዛ ነው፣ ግን ቤታውም እንደዛ ነው አይደል? አዎ 0 እና 1 ስለሆነ 0 ሲሆን አውቶማቲክሊ ሌሎችም 0 ስለሚሆኑ ምንም አይነት ነምበር ኦፍ ካስተመርም ይሁን እንዲሁም ሴልሱ ላይ 0 ስለሚያሳይ ነው ምንም አይነት ዲፈረንስ የለም ያልኩት ስለዛ ነበር። አዎ እኮ ኢፍ ዴር ኢዝ ዘ ዲፈረንስ ላይ ሚታርስ አናሊሲስ ታች ዩ ጌት ልክ ነክ ዴታው ማክሽሊ እንደዛ ነው የሚለው። ግን ደግሞ ክሎዝድም ሆኖ ኦፕን አክቹሊ ኦፕን ሆኖ ካስተመር የሌለበት ኮለም ያለ አይመስለኝም። እንግዲህ ኖ አናሊሲስ ግን ሜቢ ክሎዝ ከሆነ ያው ካስተመር የለም። ጀስት ዩ ኒድ ቱ ሲ ዘ ዲፈረንስ ያቺን ዩ ኒድ ኤክስፔክትድ ዩ አናሊሲስ ነው ግን ዩ ጀስት ኒድ ቱ ሲ ዳት አናሊሲስ። ኦኬ ኦኬ ቴንክ ዩ Okay, Guluma, sorry if I'm saying your name correct, you can continue. Okay, she, thank you. እኔ ማለት ፈለኩት መጀመሪያ መሰግናለሁ። አሁን ግን ጥያቄ አለኝ። ሎጊንጉን ስንሰራ ቦዝ ኮንሶል ላይም ፋይል ላይም ነው እንዲወጣ የምንሰራው? ይሰማል? ያ ያ ይሰማቻለሁ። ኮንሶል ላይ ኢትስ ፎር ዮር ኦን ኮንሰምፕሽን አክቹሊ ባት ኢትስ ቤተር አሁን ሞጁላር አድርገህ እየሰራ ከሆነ ኖትቡክ ላይ እንዲወጣ ብታደርግ ኢትስ ቤተር ፎር ሪፕሮዲሰብሊቲ ፋይሉ ላይ ኦር ዩ ካን ዩዝ ኤኒ ኦፍ ዘ አፕሮች አሁን ሎግስ የሚልም እንትን ሊኖር ይችላል directory but either on the I think on the file or on a directory ይሆን ተሻለም especially on the file what you are doing in is out and to like analysis ምሳራበት ያሳያ script ላይ ተሰራ ነው terminal ላይ ምናምን or directory okay continue አይ የኔ ጥያቄ ፋይል ላይ ኤክስተርናል ፋይል ላይ ኤክስፖርት አናደርገውም? ሎጊንግዎቹም ማለት ነው። ኤክስተርናል ፋይል ላይ አይ ሚን ሎግስ ሚል ሎግስ ኢንፎርሜሽኖቹ ዩ ካን ዱ ኢት ያ አንድ ዌይ ዳትስ ዋን ዌይ ኦፍ ዱዊንግ ኢት ኦር ዩ ካን ስፔሻሊ ፎር ሞጁልስ ፓይተን ሞጁልስ ፒዋይ ፋይሎች ምናምን ስታደርጉ ዳትስ አይ ቲንክ እሱ ኦር ተርሚናል ላይ ነው የምታዩት። ሶ ዳትስ አፕሮች ግን እንትን ኖትቡክ ላይ ምናምን ለአናሊሲስ ስትሰሩ ደግሞ ፋይሉ ላይ ማለት ትችላላችሁ። በት ዩ ካን ዩዝ ኤኒ ኦፍ ዘ አፕሮች ግን ሎጊንግ እያደረጋችሁ እንደትጠቀሙ ዲስ ዊክ አንድ እንድትጨምሩ የምንፈልገው እሱ ስለሆነ ነው። በት ዩ ካን ዩዝ ኤኒ ኦፍ ዘ አፕሮች ለአንተ ሲተብል የሆነ እና አይ አፕሪሺየት ስታርት ዩዚንግ ዮር ስፓርት ሎጊንግ ዮር information from the analysis you're doing. Do you have anything to add? I think. Okay, any other person? Sorry, okay, in the chat, but Yosef, are we supposed to push the log files? Generally, you're not supposed to push the log files, it's or your own consumption, so traceability in Dinoro, or if you see it's the time, but I'm not entering the other door, folks, the other can sort of reproducibility, no traceability in Barcelona, generally, you're not supposed to push the logs. Okay, what about the others? Do you have any blocker or you can share progress at one of your market still on that? Can you
Can you speak? So can you speak? You can write on the chat box to I'd like to know your progress. Again, we don't want to call names. We'll English here. ማውራት ማትችሉም ጽፋችሁ ቢሆን ያላችሁበት ማወቅ ስለምንፈልግ ነው። አፕሪሺየት ኢት ኢፍ ዩ ካን ቶክ ኦር ጀስት ራይት ኢን ዘ ቻት ቦት ፎር ኤኒ ኦፍ ዩ ዩ ጋይስ። Okay, so we understand that. Leila, if you can talk, or Lahon, you can write on the chat box, but we appreciate it willingly. Just progress at your daily plan, at your anything, if there is any problem, on in the late tag, I would stand up right as it is one of the things you will be faced on the Saralem, stand up in all. So, ከአሁኑ ብለን ታሪፍ ነው። Is there anyone want to share? I don't want to call names. I'm looking on the first task, ID analysis. Okay, great. Continue working on the task and make sure to submit your interim submissions today. So, is there any blocker? If there is any blocker you have so far. So if there is no blocker and if the project is going smoothly, since you have a session, I think next, is it Sabatakul already? No, Sabatakul. So it's better. We can end the morning stand up here. Thank you guys for being here and sharing your stand ups. We appreciate that. Thank you guys. Have a nice day.